ሰላምጥና ይስተለወድ የፕሮግራማችን ተከታታዮች እንደምላችኋል። ይሄ ከኢቢኤስ ቴሌቪዥን የሚተላለፍላችሁ ኡድን ቤቢስ የሰኘው ዝግጅታችን ነው። ታዲያ እንደሚታወቀው እንደወትሮው ሁሉ ሞቅና ደመቅ ያለው ዝግጅታችን አሁን ሊቀርብላችሁ ነው። መልካም ለተሰንበት ይሁንላችሁ። እሺ አሁን ቅድም ከጀመርክልኝ ወሬ ጋር አስፊቲ ሲቆጣ በጣም ኃይለኝነቱን እና እዚህ ጋር ሲታይ ሰው እኮ ለማመን ይቸገራል። በጣም አስቸጋሪ ነው። ስለማታምኑ እኮ ነው እኛም ስለማናምን ነው እንዲነን የእኛን ጸባይ ስንናገር። አሁን ለምሳሌ እኔ እቆጣለሁ አንዳንድ ጊዜ ራስ እያስመስለኝም ግን የምትቆጣ መሸሻ ይሙል አይደለ ግን ይናገራል። እኔ ለዛ ነው እኮ ስላስገረመኝ እንደውም ጥሩ ነው አሁን ብታወራ ያስተምረናል። ከስንት አንዴ ነው እንደዚህ አይነት ነገር የማደርገው ግን መጀመሪያውኑ ይሄ ነው ጸባዬ እኔ ከተበሳጨኝ ይችላል ለት እናንተ ይሄ ነው የሚያበሳጨኝ ካል በቃ ከተበሳጨው ደሞ ቆጣለው እና ብዙ ሰው አምነኝ እኔ ራሴ ማመን ከብዶኛል። ለምን እኔ ስለደረሰብኝ ተምሬያለሁ። ተጀመረ መቅዲ እኔ ይሄን ነገር ያበሳጨኛል ይሄን ነገር ካደረክሽ እንደዚህ አይነት ማታቂው ሰው ነው መሆንብሽ ብሎ ነግሮኛል። ከቃል ማታቂው ሰው ነበርሽ ግን በጣም ባምኖ ጥሩ ነበር ያለኝን ባምኖ ነው አላምንሽ ማይሽ በግዚ አደርግ ማስፊት ልክ እንዳንቺ አስፊት እቆጣ መረን ደዚህ አሁንም ብዬ ሲደርስብኝ ግን ወይኔ ባመንኩትና የሚያስቆጣው ነገር ባላረኩ ኖሮ ብዬ አቃለሁ። ግን አይገርማችሁ ምን ለምንድን ነው ግን ሰዎች ሲነግሩን እኔ እንደዚህ ያናድደኛል ያስቆጣኛል ሲሉ ግን ማናም ነው? የእውነትም ግን ሁላችንም እኮ አለን። የሆነ ሰው እኔ ካናደርሽኝ በቦክስ ነው የምልሽ ብሎሽ አታምኝም። የሆነ ቀን ግን ይደርስብሻል። ፊትሽ ካበጠ በኋላ ወይኔ ብሎኝ ነበር ወይኔ ነበር እኮ ያልሰማሁትም ይችላለን። ምንም ነገር ቢሆን ያ ሰው በአንድም ይሁን በሌላ መንገድ ይነግረናል። ለምንድን ነው ሰው የሚነግረንን ነገር ማናም ነው? በጣም አንዳንድ ሰዎች ያው ጠባቸው ይነግራሉ። የራሳቸው ይሄ የኔ ባህሪ ነው ብዙ ነገር ይመጣል። ማመን መጀመሪያ ላይ ማመን ያስፈልጋል እና ከዛ በኋላ ደግሞ የራስን ባህሪ መናገር ያስፈልጋል። እንዲህ ነገሮች የባበሳጩኛል። በቃ ሰዎች የሚነግሩን ቃል ነገ ወደ ተግባራቸው የሚያመራቸው እንደሆነ አናምንም። ብዙ ጊዜ ሰዎች በተለይ ከሚወስኗቸው ከአንዳንድ በጣም ትልቅ ውሳኔዎች ጀርባ የኛ ለማመን እንጂ የነሱ እኮ ነግሬህ ነበር እኔ የሚያበሳጨኝን ነገር እኔ ውሳኔ የሚያሰጠኝን ነገር ወይም ደግሞ ስለ እኔ ማንነት ለምሳሌ እኔ የሚዋሸኝ ሰው አልወድም። የዋሸኝ ቀን ከኔ ጋር ያለ ግንኙነት ይቋረጣል ይሉሻል ብዙ ሰዎች። ቃላቸውን አናምንም። ለምንድን ነው ማናምነው የሚመስለኝ? እኛ አንዳንድ ጊዜ የምንናገራቸው ቃላቶች ላይ ወደ ተግባራችን ሊሆንም ላይሆንም ይችላል። ግን ከቃላቸው ዝንፍ የማይሉ ሰዎች አሉ፣ የውሳኔ ሰዎች አሉና እንደነግጣለን። የሆነ ካደረጉት በኋላ ወይ ለምንድን ነው እንደዚህ ያደረጉት ለምን ይሄ ሆነ ስንል ግን ምንድን ነው የሚሉን ነግሬህ ነበረ። ስለዚህ ያሉትን ቃል ማመናችን ወይም የተናገሩትን ቃል ማመናችን ለሁለታችንም ነው የሚጠቅመው ማለት ነው። እውነት ነው። እኔ የሚገርምሽ ነገር ሰዓት ላይ ቤትሽ ሩቅ ነው መንገድ፣ እሱ ሁሉ ነገር ታሳቢ አድርገሽ ቀድመሽ መውጣት ያንቺ ፋንታ ነው አይደለም ብዬ ነው የማምነው እኔ። ስለዚህ እኔ በሰዓት ይደርሳለሁ፣ ካረፈዳችሁ ግን አልጠብቃችሁም ብዬ እናገራለሁ። እና ልክ ደርሼ ጠብቄ ሰዓት ላይ እኔ 5 ደቂቃ ወይም 10 ደቂቃ ቀድሜ የምደርስበት ጊዜ አለ። በጣም እንደ አልሆነም ከተባለ ግን በሰዓት ይደርሳሉ። እርግጠኛ ሆኜ የምናገረው ያንን ነው። እና ልክ ጥዬ ሲሄድ በጣም ሰው ሲበሳጭ ያለው ይገርመኛል። ለምን ተናግሬ አስረድቼ ካለፈ ሄዳለሁ ስል ለምንድን ያልታመንኩት ለምን ያልኩት ነገር ሊቀበሉኝ አልቻሉም ብዬ ሁል ጊዜ ይገርመኛል። ምክንያቱም ወደ ተናገረው አይመስለውም፣ ተናግሬ ያለሁ ስለዚህ ማድረገው የማይመስላቸው ለምንድን ነው ብዬ አስባለሁ። ግን መጨረሻ ላይ ወይ የሚያጋጭን ወይ ከነሱ ጋር ያለንን ነገር የሚያሻክርብን እኮ ያቺ መጀመሪያ ላይ የነገሩንን ነገር አለመቀበላችን ነው። ለምን እኛ የምንፈልገው እንዲሆኑ ነው የምንፈልገው። ከዛ በራሳችን መስመር ውስጥ እንከትና አይ እንደሱማ አያረግም እንደዚህማ አናረግም እንላለን። እና ሰው የነገረንን ነገር መቀበል ራሳችን ላይ የሚያመጣውን ንዴት፣ ብስጭት፣ ብዙ ዲስአፖይንትመንቶች፣ ሚስ አንደርስታንዲንግ፣ አለመግባባቶችን ማስወገድ እንችላለን። እና ሰዎች የሚሉንን የሚነግሩንን ነገር መቀበል በኋላ ላይ ችግር አይፈጥርብንም። ያ ሰው እንደዚህ ነው ማለት ነው፣ በቃ እቀበለዋለሁ እንዳለው ብለን ባለበት ነገር መቀጠል እንችላለን። እና ሰዎች የሚነግሩንን ነገር ማመን በደንብ ያስፈልጋል። አንድ ጓደኛዬ እንዴት ትዳሩ እንደተፈታ ነግራቸዋለሁ። ሁል ጊዜ ትነግረዋለች ሚስቱ የማልወዳቸው ጸባዮች፣ ይህን ያረክረ ጥዬ ነው የሚሄደው ትለዋለች። በጣም ታገሰችው። አንድ ቀን ግን ምን እንዳረገችው ታውቂያለሽ? በትነው ትዳሩ ወጣች። ተለያዩ። ምክንያቱም ሁል ጊዜ ስትለፈለፍ ነበር። ተው ይሄን አልወድም ብያለሁ፣ ይሄን አሉ ምንም ሊሻሻል ከነገ ዛሬ ይሻሻላል እያለች ጠበቀችው። ግን ምንም ሊሻሻል አልቻለም። ብዙ ጊዜ ሰው የሚያደርገውን የሚወስነውን ውሳኔ ይናገራል። በቃ የመጣ ይምጣ ይለን። አዎ ይነግርሃል። በቃ እኔ እንዲህ ነኝ፣ ይሄ ነገር ያስደስተኛል፣ ይሄ ነገር ያበሳጨኛል፣ በምንሰራበት ቦታም እንዲህ አይነት ህጎች አሉ፣ ይሄንን ነገር ካለፍከው
እንዲህ አይነት እርምጃ ወስዳለሁ እንወስዳለን ይሉሃል እኮ ስለዚህ ከንግግር የቀደመ እርምጃ የለም ከንግግር የቀደመ ድርጊት የለም ስለዚህ ሁሌ ለምን ድርጊቱ ያስገርመናል ነው ቃሉን ሳንሰማ ቃሉን የተናገሩን ቃል ሳናስተውል የቀረነው እኛ ነን ተግባራቸው ግን ለምን ያስደንቀናል ነው እኮ አይደለም ስለዚህ ተግባራቸውን እንድናውቅ ነግረውናል እኮ እስቲ ሁላችንም አሁን ይሄንን መቼም የምንሰማ ሰዎች ከባባድ በህይወታችን የተወሰኑ ውሳኔዎች ወይ በጣም ዋጋ ያስከፈሉን ላይ እስቲ ቆም ብለን እናስብ እነዛ ሰዎች እኮ ነግረውናል እኛ ነን አንዳንድ ጊዜ ምንድነው ያልገባንና ያላስተዋልነው አታድርጊ ወይ አታድርጊ ይሉናል እኮ አንተ ግን ምን ታረጋለህ አይ ለእኔን ማይወደኛል እኔን እኮ ያከብረኛል ወይም እኔ እኮ በስራ ቦታ ይጠቃሚ ነኝ ወይም እኔ እኮ በመሄድ በቦታ ይጠቅምልኝ ወይም ደግሞ መደራደሪያ ሐሳብ ታመጣለህ አይ እንዲህ ብለው እኮ እንዲያድርጉልኝ ከቃሉ ዝንፍ ሊል ይችላል ወይም ያተናገረውን ቃል ላያደርገው ይችላል እኛ ምን ፈልገው ማንነት እንሰጣቸዋለን እሱ እንደማይወድ ነግሮሃል ግን አይ እኔ እኮ ሳረገው ሊወደው ይችላል አይ ከኔ ጋር እኮ ሲሆን ከቤተሰቡ ጋር ሲሆን ከኔ ጋር ሲሆን እኮ አንድ ነገር ብዙም ቦታ ላይ ሰጠው ይችላል አንተ ነህ የምትለው ያ ሰውማ ነግሮሃል እኮ እንዲህ ነኝ ብሏል ያችን ድርጊት ያደረገን ቀን ከባድ ውሳኔ ሲወስኑ እንደነግጣል እንዴት ይሄን ታረጋለህ እንዴት ይሄን ትለኛለህ እኔ ላይ እንዴት ይሄ ይሆናል ግን ነግሬህ ነበር ሁሉ ጊዜ ነግሬሽ ነበር ነግረውን ነበር ቃል በጣም ትልቅ ነገር ነው አይደል በቃል ኃይል ነው ከባድ ነገር ከዛ ደግሞ እኔ ስለራሴ የነገርኩህ ሁሉ ላይ እኔ እንዲህ ነኝ መቅደስ አሁን ለምሳሌ ሚስጥርም አልጠብቅ ሰው ኮንኩ እኔን አትመኝ ሚስጥር አልጠብቅም እያልኩሽ አንቺ ከባድ ሚስጥር ነግረሽኝ ሰው ጋር ሲደርስ ለምን ትደነግጫለሽ ለምን ትደነግጣለሽ ነግሬህ ነበር እኔ ሚስጥር አልጠብቅም እኔ አላቅም ለምን እንደማናምን ሰው ስለራሳችን የነገሩን ነገር እንደማንቀበለው አላቅም ወዴት ቲማቲም ነው ለዴት ቲማቲም አንድ ከጨፈለኩ ብትን ነው የሚለው ለካ ሚስጥር መያዝ አልችልም ነው አባባላቸው እና ለካ እንደነሱ ወዴት ቲማቲም ነው ካለ በቃ ቲማቲም ነው ምንም ብታረጋው አትችልም አዎ ሰው ሲነግረን ማመን በደንብ ያስፈልጋል ነው ዶሚኛ ራሳችን እኮ ጥሩ አባባል አለ ከባለቤቱ ያወቀ ቡዳ ነው ይላል እና ከራሳችን በላይ ማንንም ሰው ስለኛ ሊነግረን አይችልም እና እኛ ምንናገረው ነገር በምንም መልኩ እኮ ካሰብነው ትክክል ላይሆን አይችልም እኛም ግልጽ ብንሆን ለትዳርም ለፍቅር አጋራችንም ለስራ ቦታችንም ለምንደርስበት ቦታ ሁሉ ብንናገር እንዲያስደስተኛል እንዲፈልጋለሁ ያንን ቃል ደግሞ ሰዎችን ብናምናቸው እኛም ለሚነግሩን ሰዎች የታመንን ብንሆን ተግባሩ ሲመጣ አንደነግጥም ማለት ነውና ሁሉ ጊዜ ቃልን ማክበርና ማመን ትልቅ ነገር ነው ለባለቤቱ ይጠቅማል ለራሱ ላመነው ሰው ይጠቅማል እንመን በኔ መበሳጨት በኔ መናደድ ምናምን ዘይ ተነሳ ነው እንግዲህ ወሬውን ያራን ዘይ ደረስነው በጣም አሪፍ ነው እንግዲህ ተመልካቾችም እንደሚዝናኑበት እነሱም ደግሞ እንግዲህ ትምህርት እንደሚጨብጥ እንተማመናለን አይደለ አሁን በቀጥታ እመኑንና እንሸልማችሁ እመኑን እንሸልማለን ሽልማት ሰባተኛው አመታዊው Empower the Community Weekend ቅዳሜ ጁላይ 1 በዋሽንግተን ዲሲ ኮንቬንሽን ሴንተር ሞቅ ደመቅ ብሎ ቀኑ ሙሉ ይብላል እንግዲህ እንዳለፉት አመታት የተለያዩ ፓነል ዲስከሽንስ ወርክሾፕስ በስሞል ቢዝነስ ሄልዝ ኤንድ ዌልነስ career development vendoroch normal lehetsanatoch tezegajelu program inoral hibretsabachin yemitetmu yetelayayu resources yizenellachu beza qen qarballen malatno tiketachun ahunu meyazu mirtna agelgulotachun masawaq lemetfelgu vendoroch degmo salemvi@empowercw.com belachu weyim demo websiteachin bekul tadergun information yemitellachu allen malatno july 1st washington dc convention center indekana ሽልማት ቆይ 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 እኩል አንተ ኩል እንደባብ የምትጨምቀው ሁለት ሶስት ዋው yes እኩል አይደለ hey noise አንድ ላይ ሲሆን እንዴት ነው የሚያምር በጣም በጣም አሪፍ ሁለት ነው እሺ hello hello አቤት እንደምን አለ አንበሳው ደህና ነህ ደህና አልሐምዱሊላህ ሰላም ነው ጮክ በል እንጂ ምን ነው ደህና አልሐምዱሊላህ አቤት ሰላም ነው ሰላም ነው አለኛ ከየት ነው እሁድን በኢቢኤስ ነው ደውላ ታትነግር አጠይቆም ነበር አገ እሺ መቅደስ ወይ ሰላም ነው እንዴት ነህ ደህና ነህ አለኛ ሐምዲዳ የባለፈው ሳምንት መላሻችን ነበርክ አስፒታል አዎ እሺ ከየት ነው አልከኝ ወይ ከቤተል ማን እንበል ማህመድ ማህመድ ከቤተል ያለፈው ሳምንት ከቤተል አዎ ያለፈው ሳምንት ጥያቄ ያደረሰን የመጀመሪያው መላሾን ደወልልኝ ምን ነበር መልሱ እሺ አመሰግናለሁ
እነዚህ የቫዮሊን ተጫዋቾች ሶስቱ? አዎ ስማቸው ኢትዮጵያ ትሪንግስ። ብራቮ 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 መሐመድ። ስለዚህ ሸልሞ አስፊ። እሺ መልካም እድል ይሁንልህ መሐመድ። ያው እንግዲህ አንድ ላይ ሆነን ነው መቅዲ ሉላ ኔ። እሺ ነ አጨብጭባለሁ አጨብጭባ። እናንተ አሁን ወደ ሽልማትን ልሻገር ነው። እሺ በቅድሚያ ግን መልካም እድል እንመኝላለን። እሺ አንድ ሁለት ሶስት አድርገት ሶስት ማሚ ወይ አቤት። መቼም ይሄ ስልክ ያላሰማማን የስልክ ጥራት ችግር ያለ ይመስለኛል ሳስበው። ስለዚህ ስልክ ደረሰ ከዚህ እንኳን ደስ አለ። ኤግዛክትሊ ስልክ ስልክ ነው ደረሰ። እሺ አመሰግናለሁ። እናመሰግናለን። መልካም ቀን። እሺ እጅግ አድርገን እናመሰግነው። አሁንም ደውል እንሸልማለን። በቃ ተሳተፍ። እሺ አሁን ለቀጣዩ ሳምንት ደግሞ ጥያቄ ማድረስ ግድ ይላልና ግድ ይላል። እኔ ባሳለፍነው ሳምንት ትንሳኤና መቅደስ በጋራ በመሆን በተለይ ደግሞ በ90ዎቹ በጣም የሚወደድ ሙዚቃን ወደኛ አድርሰውን ነበረ። ቀደም ባርጎ ነበር የተጫወቱት አድሳላ ደንቃል አልፈን። በዚህ አጋጣሚ ግን ሙዚቃው የማን ነበረ? ምን የሚል ነበር? የማን ሙዚቃ? ምን የሚለው ሙዚቃ የሚለው ጥያቄ ሁለት መልስ ነው ያለው ማለት ነው። አዎ ስለዚህ መልሱ እንሸልማለን። ከበድ ያለ ከበድ ያለ። ስለዚህ የሚደፈር አይደለም ግን ከበድ ያለ ሽልማት ይፈልጋል። ከበድ ያለ ሙኩት ለጉብ እንዳላረጋ በቃ እስቲ ማርጋስ ቢይ። እሺ ሁለተኛ ዙሩ ብሎ ሄደ። አይ ማባያው ላይ ወጣ የሙክቱ ማባያ። እሺ አሁንም መልሱ እኛ ከመሸለም ወደኋላ አንልም። እመኑን እመኑን እንሸልማለን እንሸልማለን። መልካም ቆይታ።